እንደምን አመሻችሁ አድማጮቻችን። ይህ የአዲስ ሁነት ልዩ ዝግጅት ነው። አብራችሁን ቆዩ። በዛሬው ዕለት የምናቀርብላችሁ አሜሪካና ወዳጆቿ ሩሲያ ላይ የተለያዩ ማዕቀቦችን ጥለዋል፣ ከማዕቀቡ መልስ ምን ተከሰተ የሚል ትንታኔ ይዘን ቀርበናል። አብራችሁን ቆዩ። በራሽያ ላይ የተለያዩ የምዕራባውያን ትላልቅ ተቋማት በመንግስቶቻቸው የተወሰዱ ማዕቀቦችን ተከትለው ከራሽያ ጋር ላለመስራት ወስነዋል። ማዕቀቦቹም የተለያዩ አይነቶች ናቸው። የፋይናንስ፣ የትራንስፖርት፣ የመከላከያ፣ የኃይል ወይም የኤነርጂ፣ የሳይንስና ቴክኖሎጂ ተቋማትን ያካተተ ነው። እነኚህ ተቋማት በሩሲያ እንዳይሰሩ የሚደነግጉ ህጎችንም አገራቱ መንግስታትም አውጥተዋል። በትናንትናው ዕለት የአውሮፓና የአሜሪካ አመራሮችም ከድጡ ወደ ማጡ በሚያሰኝ ሁኔታ ከሩሲያ ነዳጅ ላለመግዛት ወስነዋል። የማርች 8 ማዕቀብን ተከትሎ በዓለም አቀፍ ደረጃ የዓለም ገበያ ደረጃው እየቀነሰ ይገኛል። ዓለም የነዳጅ ዋጋም እንደ ሮኬት እየተመዘገዘገ በጣም ከፍ በሚል ሁኔታ እያደገ ይገኛል። ፕሬዝደንት ባይደን የነዳጅ መቋረጡ አሜሪካንን አይጎዳም ቢሉም የትኛውን የአሜሪካ ህዝብ እንደሆነ አይገልጽም። የኢኮኖሚ ምሁሮችም የአሜሪካ ኢኮኖሚ በነዳጅ የተመሰረተ አይደለም ቢሉም በሞተር፣ በመኪናዎች፣ በመርከብ እንቅስቃሴ ላይ ከፍተኛ ዋጋ እንደሚያመጣ የተረሳም ይመስላል። በጥር ወር የነዳጅ ዋጋ ከነበረበት 64 ዶላር የዛሬ 13 ቀን ማለትም ዩክሬን በተወረረች ቀን ነዳጅ በ110 ዶላር ተሽጧል። ዛሬ ደግሞ በ140 ዶላር ተሽጧል። በከፍተኛ ሁኔታ የበጀት እጥረት በሚታይባት በአሜሪካ መንግስት አትሞ የለቀቀው ዶላር ወይም የዶላር መጠን ኢንፍሌሽን በአገሪቱ ላይ አስከትሏል። የነዳጅ ዋጋም ከፍተኛ ሆኗል። በአሁን ሰዓት የኢኮኖሚው በዚህ ሂደት መቀጠል ሀገራትን በ2008 ከነበረው ሪሴሽን የበለጠ ችግር ውስጥ ሊከታቸው እንደሚችል ኢኮኖሚ ባለሙያዎች እየገለጹ ይገኛል። ይህም የፌዴራል መንግስቱ ማለትም የአሜሪካን የፌዴራል መንግስት በሚሰጠው ምላሽ ላይ የተወሰነ ነው የሚሉም አሉ። ፕሬዚደንት ባይደን የነዳጅ አቅርቦት መከልከሉን ባሳወቁ አፍታም የዘይት ዋጋ በሚያስፈራ ሁኔታ ጨምሯል። የአቅርቦት አለመመጣጠን በአውሮፓ፣ በኤዥያና በአፍሪካ ላይም ከፍተኛ የሚባል ጣጣን ያስከተለ ነው። ከሩሲያ የሚወጣው ነዳጅ መቋረጥ በአፍሪካ ላይ በነዳጅ ግዢ ላይ ከባድ ተጽዕኖም አለው። በአፍሪካ ነባር የሚባሉ የምግብ እጥረት፣ የምግብ ዘይት እጥረት ወዘተ ታላቅ ተጽዕኖ እንዳላቸው ሁሉ የአሁኑ የነዳጅ ተጽዕኖም ከባድ የሚባል የኢኮኖሚ ተጽዕኖ እንደሚኖረው ይገመታል። በዚህ ማዕቀብም አምራቾች ለተጠቃሚዎች የሚያደርሷቸውን ምርቶች በተለያየ ዋጋ ሊሰጧቸው ይችላሉ። አምራቾች የሚጨምሩት እያንዳንዷ ሳንቲም በተጠቃሚው ላይ ከባድ የሚባል ተጽዕኖ ይኖራል። አምራች ሀገራትም በዚህ አጭር ጊዜያት በቀን ከሚያመርቱት የበለጠ ማምረት የፈለጉ በማይመስልበት ሁኔታ የነዳጅ እጥረት ያለባቸው ሀገራት በተለያየ መልኩ ኢኮኖሚያቸው ሊጎዳ እንደሚችል ይታመናል። ሳውዲ አረቢያ፣ ኢራን፣ ኢራቅ ከፍተኛ ነዳጅ አምራቾች ሆነው እየቀጠሉ ነው። እነኚህ ሀገራትም በአደጉት ሀገራት የቀረበላቸውን የነዳጅ ዋጋ ቀንሱና ከፍተኛ የነዳጅ ምርት አቅርቡ የሚለውን ጥያቄ የሚቀበሉም አይመስሉም። ለምሳሌ ያክል አገራችን ኢትዮጵያን ብንወስድ ኢትዮጵያ በነዳጅ አቅርቦት ከፍተኛ የሚባል ግዢ የምትፈጽም ሀገር ናት። የነዳጅ ጭማሪ በተጠና መልኩ ካልተደረገ በስተቀር በተለያዩ የህብረተሰብ ክፍሎች ላይ ከፍተኛ ተጽዕኖም ይኖረዋል። ለምሳሌ ያክል የታክሲ ትራንስፖርት ዋጋ በየጊዜው እየጨመረ ይገኛል። በሁለተኛ ደረጃ የተለያዩ መሰረታዊ እቃ አቅርቦቶችም እንደዚሁ ከፍ እያለ ይገኛል። ዓለም አቀፉ ተጽዕኖ በሀገራት የገንዘብ መግዛት ላይ ከፍተኛ የሆነ ተጽዕኖ እየፈጠረ ይገኛል። ከውጭ ገቢ የተደረገ ኢንፍሌሽን በማለትም ኢኮኖሚስቶች ይገልጹታል። በነዳጅ ላይ የሚደረግ ጭማሪ የአህጉሪቱን ዝቅተኛ ህብረተሰብ የሚጎዳና የኑሮ ውድነትን የሚያባብስ ነው የሚሉም አልታጡም። በአጠቃላይ ጦርነት በሉላዊነት ዘመን የዓለምን ስርዓት የሚያናጋ እንጂ የሚያጠናክር እንዳልሆነ የታመነ ነው። ነዳጅን ለብቻው በዚሁ ትንታኔ አየን እንጂ የምግብ፣ የኃይል እጥረት፣ የማዳበሪያ እጥረት በቀጣይ በሀገራችንም ሆነ በአፍሪካ ላይ ከባድ የሚባል ተጽዕኖ የሚያሳድሩ ናቸው። ስለዚህም በምርት እጥረት ሀገራት ቀጣይ ፈተና እንዳይገጥማቸው ሀገራት ችግሮቻቸውን ሊፈቱ ይገባል እያልን የዛሬውን ዝግጅታችንን እናጠናቅቃለን። መልካም ጊዜ።